ቡድን ምሻለኝ ሁሉም ለባቴ ነው ማደርገው። አረ በቃ ማለት ነው ልጅ ምን እንደነው ማደርገው በቃ ተርጋ ማዘር ፈርኒ ሰውንስ አብሽር በቃ ነው ሜቶድ ሀ ለኛ ሀ ባለ ያጫቻሉ ልጆች ምንም ነገር እንዳታደርጉ ወይ ልጆች ባለ ያጫቻሉ እባካችሁ ተለመኑ ማዘር እሱ አይጨነቁ እኛ የተማርን ሰዎች ነን ጉዳዩን በንግግር አሊያም ደግሞ በህግ መንገድ እናደርገው ይሆናል አው ልክ ነው እንዴ በቃ እንደዛ ሳይሻል አይቀር እንዴ እንዴ ከዚህ ላይ መሽባውሉ እንካል እንዴ ምንድነው የተፈጠረው ነው ምንም አልገባኝም ምንድነው ይሆነ ያለው እስኪ ስምጣ በጀርባችን ሆነ ስትሰራ የነበረውን ነገር በአጠቃላይ ደርሰንበት ከዚህ በኋላ መሻዋዱ ቢበቃ ይሻል ምን ነው ልጅ ምን ነው እንደዚህ አድርጋ አዋረድከኝ ባሉል ደም ኳስ አድርጌያለሁ እናትህ ነኝ ምን ነው ሰይድ ሶፊ ዛሬ እንግዲህ ናስደፋኝ ምን ነው ምን አረኩ እሺ ከማን ጋር ነው መሰረውስ ሰዎቹ ስነማን ናቸው እንዙ ነጃ እንዙ እስኪ አንተ ዝም በል እንደርጎዝን በጥልቀት በል ራስህ አውራት ሁሉ ነገር እንደሰማችሁት ግን እዚህ ጋር አንድ ነገር ያልገባችሁ ነገር አለ የሚያሰራኝ ሰው የኔ በፍጹም አላውቀውም እዚህ የሆነ የተቀበረ ወርቅ እንዳለና እሱን እንዳመጣለት ብቻ በስልክ ነው ተዛዝ የሚሰጠኝ እንጂ ፈጽሞ በአካል አላውቀውም አረ አታቃቸውም ሰዎችን አታቃቸውም አዎ ወንድሜ ለምን ደብቀሃል ከዚህ በኋላ እንደዚህ አይነት አጸያፊ ስራ አልሰራም ወንድሜ ልክ እንዳላደረኩ ተሰምቶኛል ለጀመረውንስ ምን ስትል ከእንደዚህ አይነት ስራ ውስጥ ገባ? ምን ስትል ከእንደዚህ አይነት ሰዎች ጋር ተገናኘ? በቃ ማዘር አሁን ያለፈው ሁሉ አልፏል። አሁን ለሚመጣው ነው ማሰብ ያለብን። አይደለም? አዎ ልክ ነሽ። ሰይድ እኔ አንተን ለአንድ ነገር ፈልጋለሁ። እሺ ምን ነበር? ስራውን ድንገት ከነሱ ጋር እንድታቆም አልፈልግም። ከዚህ በላይ ከእንደዚህ አይነት ሰዎች ጋር መቀጠል የለበትም። አዎ ልክ ነው እኮ መቀጠል የለበትም። እኔ ዛላዘዝናችሁም። ደግሞ አንተ ምን ሆንክ? ሁለተኛ ልታሳግቱኝ? ይህማ በፍጹም ሆነ ሸምት። አዎ እኔም አንተ ባልከው አልስማማም። ከዚህ በኋላ ስልኬን አጥፍቼ ከእንደዚህ አይነት ሰዎች ጋር መራቅ ነው ፈልገው። ለዲኔም ለዱኔ የማይበጁ ሰዎች ናቸው። አዎ ልክ ነው። ጎሽ ልጅ አሁን ኮራ እንዴ ሲነባሪ ከንደብ እኔ እንደኛ ለተከተ ማለት ነው ደስሲ ያልገባችሁ ጉዳይ አለ እኮ እሺ ንገረን ነው እንዴ ምንድነው ያልገባን ነገር ተመልከቱ እስከዛ ይዝረስ የወንጀል ስራዎችን አብሯቸው ሲሰራ ቆይቶ ዛሬ በድንገት ስራ ቢያቆም ዝም ምሉት ይመስላችኋል እንዳሰፈት ይወላችሁ እንደውም ያለበት ቦታ ድረስ መጥተው ዘርግፈውት ነው ተተውት የሚሄዱት ይወላችሁ ሰይድ በህይወት እንዲቆይ የምትፈልጉ ከሆነ እኔ ምሎ ማድረግ አለበት ሰይድ በህይወት እንዲቆይ ትፈልጋላችሁ ተው ልጄ እዚህ ላይ በቃ እንዳጨርሱ አውዝ ቢደልሽ እሱማ በህይወት እንዲቆይ ነው ሰይድ እንደፈልገው አው እሱማ ይቆይልን እንጂ ሁለተኛ ማግኘት ከሆነ አይዞሽ ነው አንተ ምንም አትሆን ቆይ ምን እንዳደርግ ነው የፈለከው ጥሩ ይኸውልህ አሁን ምንም እንዳልተፈጠረ ሆነ ከነሱ ጋር ትቀጥላለህ ከዛ አዳዲስ ኢንፎርሜሽኖችን ካገኘህ ለኔ ታሳውቀኛለህ ተግባባን ሰዎቹን በስልክ ነው ማገኛቸው ነበር አልከኝ አዎ በስልክ ነው አዎ ኦኬ ይኸውልህ ስልካቸውን ትሰጠኝና እኔ በራሴ መንገድ ማንነታቸውን መድረስበት ይሆናል። አዎ ይሄ ነው ባንድ ብርጭቆ ምን እንደሚባለው
በራስ ተደምመው ሙታል እንደዚህ አይደለም የሚባለው ባንድ ድንጋይ ሁለት ወፍ ወይ ወይ ቀስ ቀስ ምን ነው ልጅ ምን ሆንክ ወይ ወጭ ምን ያለ ነው ይሄ ሆ ይሄ ምን ሆኖ ነው ቁም ነገር እየተወራ የሚደባልቀው ሆ ቢስሚላህ በል እንጂ ቢስሚላህ በል ብላ ይሄንን የሚያጣ ስንት አለ ሽኩር ይገባው ለሱ አልሐምዱሊላህ እንዴት ነው ሳልጠይቅ የሰውየው ጉዳይ ምን ላይ ደረሰ አለ ምን በቀን 3 4 የሚደውለው ሰውዬ ይሄው ዛሬ ሳይደውል ቀር ያ ደላላውም ስልኩን አጠፋ እንደው ግን ስትል ከእንደዚህ ሰዎች ጋር ተገናኘህ ዘንድ እስኪ ንገረኝ ሊሻል ከስድስት ወር በፊት ትምርት ያቆምኩበት ቀን አው ልጅ እንዴት ረሳዋለሁ ብለህ ወይ ትምርት ካልተማርክ ወይ ስራ ካልሰራ ይልስ ጨቀጭቂ ነበር አይ እኔ ኮላንት አስቤ ነው ልጅ አንተም ደራ ደረጃ እንድደርስልኝ ብዬ ነው አንተም ደሞ የህቴን አደራ ልወጣ ብዬ ነው መሽ ከመጥፋ አስቤ ከዛ በኋላ ነበር ተነስ ምን ትነሳለህ ተነስ እንጂ ቶሎ በል ረፈደ ተነስ ዓለም በጨለመብኝ ጊዜ ቀናቶች በራቁኝ ጊዜ ስራ ሰርቼ ልፋቴን ነጠቁኝ ያ የመጥፎ መጀመሪያ ቀን ይጀምራል ስራ ለማግኘት ወደ ደላላ ሄድኩኝ በዛ ሰዓት ነው ከማል ደላላው ነው የተዋወቁት የህይወቴ ሁለተኛ ምራፍ ያኔ ነው የጀመረው ግን ማን ነው ሰውየው ሰውየው አትበል ቦስ አልኩ ቦስ አልኩ እና ደግሞ ባለፈው እንዳልኩ ለመናገርም ለአንዳንድ ነገርም እንዲሆን የምትላውበትበት ይሄን ስልክ አምጪልሃለሁ በስልክ ከሱ ጋር ትገናኛለህ የመጀመሪያ ክፍያህንም እሱ ይሰጣል መረጃ ትላውበታላችሁ አይ በልኔንም ይቅርታ አድርግልኝ አረች ግሬለውማ እኔ እዛኔ ነው ነው አፈ ያልኩሽ አይ እኔ መቼ ሁሉ ነገር መጣል ልክ ነው አንዳንድ ጊዜ ቁጣና እንደዚህ አይነት ጭቅጭቅ ወደ ባሰ ነገር ውስጥ መክተት የለባቸው አው ልጅ ልክ ብላል እኔም በሆን ከስታሪክ ብዙ ነገር ላይ ተማርኩ ልጆቼ እንዴት መቆጣትና መቆጣጠር እንዳለብኝ እንዳውቅ ነው ያደረከኝ እውነት ነው አሚ እውነት ነው አይ እኛ ወላጆች አንዳንዴ ሳናስበው ወይም ሳናስተነትን ምን ወስደው እርምጃ ልጆቻችን ወዳልተፈለገ ቦታ ይሰዳቸዋል እነሱ ነው እሱን እንድማር ያደረከኝ በልጄ እየበላ ይማይ እየበላ ይጣፍጥ ምግብ ልጅሽ ይባላል እሰይ ይጣፈጣ በጣም ማሻአላ ታዲያ ግን ይጣፈጣት መስልም እየበላ ለም ሲጎርስ ጎርስ ሳደርክ እንደምን እንደሚመጣጣስ እስኪ እንደወንድ ጎርስ በለኔ ወደ ስራ ልሄድ ልጠግዘኝ አረ በእናታችሁ ለኔ ብዘዱልኝ ሳይኮ ተበላህ በቃ ማለት ነው አሁንም እኔ ስታይ ሰው መገድ ማግት ነው አርገም ተስበኛ አሁን ከብላ አንተ ብቻ ነህ ተረዳኝ ይሎ እኔንም ተረዳኝ አረዳን ማገቱን ሰው መግደሩ ለኔ ተው እሺ እንኳን ሰው ልታገት በቅጡ ዶሮ ራሱ ማረድ መች ትችላለህ ደሮ ልታመጣ ነው እንደምትሄደው? አሁን ወደ ስራ ነው የምሄደው አላልኩም? አዝግ
لتأكد. بسم الله الرحمن الرحيم، الحمد لله، وصلى الله وسلم على سيدنا محمد رسول الله وعلى آله وصحبه ومواله. أسأل الله تعالى أن يرزقنا الإخلاص وفي القول والعمل، وأن يوفقنا لما يحبه ويرضاه، إنه على ما نسأله قدير. يو كذب في تسلا أبكب بزوية تطيق ومن الساقين توال يا أكوهن هنيتا شريعة وبمي فقدوا ملكو لما أدرك وي يبدر شرط تكتلو مهيد سنة موالتو بدر يبالو معاملة أليم دقبو تبرع يميلون عندو لعندو مستثنى مفقد أني ستتشارلو أنت اندفلك أدركو بلو إذن أدركو لك يا سو بفلقوتو زي لزينيو وميكتلوور لزينيو كزيوه لليلانيو دي هدركة تفك أقلو يمي ستاتو تنقر وين دمي بنا درسوشي تفك أقلو سيبال يمي فكر كفت مرحبا بين قدي بارك هوني كنت انا ملاحظ بس همون سير لي يتلوط بحري عايزاچو بتاع ارام سيغان سودا ما يتايم لجن دونا كوكوتيلو كوتيلو كوتيت ريالو اه ولي راسو على ديس نغير ستاغي نغير يمبيو نك غير منم ينغري نغير يلو لمن دونا الغباني هذا انت مسجن غرام انيا بتش ادلون نغير تنغلق من متفق كزوجين كوم مسجن نغير يد برغت سولك نشام بتقولوا ما بذكروا زي تجري سوري اكتلو دي من هوش انديا ما سمو من دي انكم ما متبن طاطه يلم سيد سوري اكتلو يالو لا من دنو عارفه ما تكمتو لمرو تشكر متامطبل نغموني من ادفو يا غيري تيجيكوت لو تيجي ما تيجيك يشر ለምሳሌ እቺ ወረቀት 1 ግራም ወርቅ ተከታመት እንቅሳቀስ ከሆነ ንበልና ያቺኛው ወረቀት ደግሞ ንበልና 10 ግራም ወርቅ ተከታመት እንቅሳቀስ ከሆነ ለካ 1 ግራም በ10 ግራም እንደሚሸጥ አይነት ሳቤ እዚያኛው ላይ ጨምሮ ይሰጠኛል። አልሙሂም በዚህ አስተሳሰብ ነው ሰዎች ዛሬ እየተነጋገዱ ወይም ደግሞ እየተሻሻጡ ያሉት። ቦስ አለቃን እንዴት በአካል ላገኘው? ማንነቱንስ እንዴት ላውቅ ይችላል? እሱስ በምን አወቀ ወርቅ እዚህ ግቢ ውስጥ እንዳለ? ከዚህ ቤተሰብስ ምንድነው የሚፈልገው? ይሆን ያለው ነገር ሁሉ ሊገባኝ አልቻለም። ለመጀመሪያ ጊዜ እንዴት ይሄንን ሰው አወቁት የሚለው ነገር ማስተባል አለብኝ። አዎ በደላላው አማካኝነት። ስለዚህ መጀመሪያ ስለ ደላላውና ስለ ቤተሰቡ ማወቅ ይኖርብኛል። ያን ማደርግ ከሆነ ደላላ ወደ ቦስ አለቃ ፍንጭ የሚያደርሰኝ ይሆናል። እንደዛ ሳይሻል አይቀር።
السلام عليكم. وعليكم السلام جي. ما تعلمي؟ آه ما تتعلق. أنا برشم بيت. آه قيني كم أنت؟ زاست أبوك؟ أراونا كابيني متوت. أنا ما كابوني تجتشين كأي شيء أنا. زاست أبوين تلاتة مالكم سكيزاي كريدة شيء تعلمين. دموز مبيه سكال ما كاي متل. أنا ترارخس ترارخس. أي تمن تاتو تورون ماش. ساوجاس نور كبار. لك. عندو لي ملا. عندي تيارك ناو. عندي تيون اللي نيسويونا كار. من باكش يبوس تبيو. እሱ ማይደውልም እኔም ስደውልለት ስልኩን አጥፍቷል ግራ ገብቶኛል ምን ማድረግ እንዳለብኝ እንዴት እንደዚህ ሊሆን ይችላል እንዴት ስልኩ ይጠፋል እንዴት አይደውልም ይመስለኛል ሁሉ ነገር ያወቀ ይመስለኛል ሰውዬው አዎ በል እንደዚህ ከሆነ ጠንቀቅ ብለን መቀሰቅስ ያለብን የሚሆነ የሚፈጠረው ነገር አይታወቅም እምነት ነው እምነት ነው አንዴ ተጋለጥኩ ይፋ ወጣብኝ የሚል ሰው እስከ መጨረሻው ሳያደሙ አይለቅ ጠንቀቅ ብለን እንሄዳለን አትዘናቅ ነግሬሃለሁ ሄሎ ማን ልበል? ከፖሊስ ጣቢያ ነበር የምደውለው። ይዘገይ ይሆናል እንጂ ፍትህ እንደሆነ ሀቅት መነምናለች እንጂ አትበጠስም ለሚባል። ምን ጣፈጣን ምግብል ቀይርል? እዚህ ቤታችሁ ወርቅ ተቀብሯል ማን የተባለው ነገር ስለሱ እንኳን ነገርከንም ይሁንስ ነው እንዴ? አንተ እንዴት እዚህን ያልርግጠኛው ነው ልታወራት ይችላል እንጂ እንዴት እርግጠኛ ሆንክ? ባለፈው ስለዚህ ቤት ጉዳይ ነገርኩሽ ነገር ታስተውሻለሽ? አዎ አስተውሳለሁ ምን ነው ምን ተፈጠረ? ወይ ልጄ